ፈዋልከሙ ኩልከሙ ፍቁራነ ግእዝ ፈዋውቱ ህይወተከሙ ስተቤተከሙ ታነበውኑ ልሳነ ግእዝ ይመስለኒ ናሁ አነ በዛሐለፈ ትምህርትነ ዛቅረው ኩለከሙ ከመትግበሩ ስተቤተከሙ ልሳናተ ግእዝ ግስ ዘመረ ከሰተ ዘይብሉ ግስ ዘተውሁቡ ለከሙ ለሊያከሙ ከመትግበሩ ስተቤተከሙ አነ ገብር ለከሙ ወሃደ ግሰ በከመ ነገርኩከሙ በዛሐለፈ ወር በዛሐለፈ እለት በዛሐለፈ ክፍለ ትምህርት ወይም ድረዝ አሐውር ሀበ ካለ አይ ክፍለ ትምህርት ግእዝን ያው በኔ በደካማ ግለሰብ የሚገለጽ አይደለም። ግእዝ እንግዲህ የቅዱሳን መላእክት ቋንቋ ነው። ከዚያው ደህ ደግሞ አባቶች ሊቃውንት ይጠቀሙበታል። ስለ ግእዝ እንግዲህ ግእዝ ያው የኢትዮጵያ ብቻኛውና ዋነኛ ቋንቋ ልሳነ ቤተክርስቲያን የቤተክርስቲያን ቋንቋዋ አንደበቷ ነው ማለት ነውና ግእዝ ቋንቋ ማለት የቤተክርስቲያናችን ያው መስራች ለሆነች ለሀገራችን መስራች የመጀመሪያ መሪ የነበረች የናት ቅድስት ቤተክርስቲያናችን ቋንቋ ነው። በኔ አመለካከትና በኔ እይታ ከሆነ ግእዝ በጣም መሰረታዊ የሆነ ለቤተክርስቲያናችን ልጆች መግባቢያ ቋንቋ ቢሆን ሀገራችን ኢትዮጵያ ብሎም ዓለም የሚለወጥበት ይሆናል ብዬ አስባለሁ። በዚህ በእኛ ኦርቶዶክስ እምነት ተከታይ ያለ ግእዝ መማር እንዳለበት ነው ማውቀው። ለምን መሰረታዊ ነገር ስለሆነ ማለት ነው። ይሄ ከሁላችንም የሚጠበቅ የሁላችንም ኃላፊነት የመምህራን ኃላፊነት ነው። የተማሪውም ደግሞ እኛ የማወቅ ራሳችን ፍላጎት ኖሮን መቼም አይፈልግ የለም ግን መነሳት ለምን ፈልገው ነገር ወደ ተግባር ገብተን ብንማር ሁላችንም ማለት ነው ሁሉ። እንግዲህ ብዙ ጊዜ እንደውም እዚህ ላይ መናገር የምፈልገው ግእዝ ቋንቋ ለመምህራን ለካህናት ለዲያቆናት ወይም ለቅኔ መምህራን ብቻ ተደርጎ የሚወሰድበት አለ ግእዝ ማለት ነው። ግእዝ ሁሉም ሰው ማንኛውም ግለሰብ ያንዳንዱ በተለይ ቢቻል እንደ ኢትዮጵያ ቅርስነት እንደ ሀገርነት እንደ ባለቤትነት የሀገር ባለ ማለት ባለቤትነት ተጠርነቱ ለኢትዮጵያ ነው። ማን ሙስሊምም ቢሆን ማንኛውም እምነት ተከታይም ቢሆን ቋንቋውን ቢያውቀው ጥሩ ነው። መቼም ከማወቅ የሚጎዳ ነገር የለም አይደል? ጥቅም ነው እንጂ ያለውና ሁሉም ቢያውቁት። ካልሆነ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን አሁን ቅዳሴ በግእዝ ያው እዚህ አዲስ አበባ እንኳን በአማርኛው ብዙ ጊዜ ቅዳሴ ይተላለፋል። ግን አሁን ሰው ሊያስቀድስ ይመጣል ቅዳሴው ግእዝ ነው መጥቶ ወበከንቱ በቃ ዝም ብሎ የሚመለስ ማለት ነው። ምንም ዋጋ ሳይቀበል ለምን ትርጉሙን መናገርም አይችልም። ቢያንስ በኦራሊ መያዝ እንኳን ባንችል በቃ ንባቡ ተነሽተጣዩን ወዳቂውን እሱን እንኳን ብናውቀው እንዲህ ትርጉሙንም እንዲሁ ማለት ነው። ዝም ብለን በከንቱ መመለስ አይነት ነው ዋጋ ሳናገኝ ማለት ነውና አስቀዳሹም ቅዳሴውንም ሆነ እንዱ ሌሎችን መጻሕፍትን ግእዙን ቢያንስ ማንበብና መጻፍ ቢችል ቢያንስ ማለት ነው ማወቅ ባይችል ኦራሊ ማለት በቃሉ መሸምደድ ባንችል ማንበብና መጻፍ ብንችል ለምን የሁላችንም ነው። የሴት ጾታ ይለየው እድሜ ይለየው
ብሔር ምንም አይለየውም። ስለዚህ ይሄ ቋንቋ ሁሉም ማወቅ ያለበት ስለሆነ ቢቻል በቃል ካልሆነ ግን ካልሆነ በቃ ማንበብና መጻፍ ብንችል ሁሉም ማለት ነው። እኛ ግን እንዳለ መታደል ሆኖ አፋችንን የፈታነው በሌላ ቋንቋ ነው። አሁንም ለማዳበር ምን ሞክረው ሌላ ቋንቋ ነው እያለ ግዝ ቋንቋ ግን ወደ መጥፋት አዝማሚያ ምንም እንኳን የመጀመሪያ መስረች የሆነች ቅዱስ ቤተክርስቲያን ባትተውም አሁንም የተገለገለችበት ቢሆንም ተናጋሪ ግን ወደ መቀነሱ የሄደበት ነው ሁኔታ ነው ያለው። እና ውእቶና አላት ናቸው ነው ናቸው ሲልም ናቸው ሲል ይሄ ውእቶሙና ውእቶን በአማርኛው አንድ ነው። እነዚህ ሴቶች ናቸው ብለ በአማርኛ እነዚህ ወንዶች ናቸው ከማለት ውጭ ናቸውን ቀይራለሁ አልቀይረውም። ስለዚህ የግእዙ ግን ናቸው ለማለት ውእቶን እላለሁ፣ ናቸው ለማለት ወንዶችን ምን እላለሁ? እሺ በጋራ በሉልኝ ውእቶሙ ነው እንበለው። እዚ ላይ ውእቶሙ ካልኩ የግድ እዚህ ጋር ያሉ ቃላት ምን መሆን አለባቸው? ወንዶች መሆን አለባቸው። እዚህ ጋር ያሉት ሴቶች መሆን አለባቸው ማለት ነው። ስለዚህ ይሄ እህቶቼ ማለት ነው። እህቶቼ እነዚህን ግሶች እስኪ በሐላፊ ይሄ በሐላፊ ተሰጥቷቸዋል። በአስር ወደታች በትንቢት በዘንድና በትእዛዝ በተማርናቸው መሰረት ሶስቱን ግሶቹ ቤታችን ቁጭ ስትሉ ሶስቱን ግሶቹ በሐላፊ እንግዲህ መራያኑን ታስቀምጣላችሁ። ከዛ ሐላፊዎቹን ለምሳሌ ከፈለግ ወደታች እንደዚህ፣ ከዛ ትንቢቱን፣ ከዛ ሳልሳዩን፣ ከዛ ራባዩን አድርጋችሁ ዘመረንም እንደዚሁ ወደሰንም እንደዚሁ በቤት ቁጭ ስትሉ እንደ ሂሳብ አሰራር ስለሆነ ይሄ ዘመረ የቀደሰ ነው፣ ወደሰም የቀደሰ ነው፣ ከፈለ የቀተለ ነው። ቢያንስ የሁለቱም ግስ ባህሪያት በስፋት ማወቅ ስለሚገባችሁ እነዚህን እየሰራችሁ አብራችሁን በቃል እያጠናችሁ ጭምር ሌሎች መዝገበ ቃላትን እያጠናችሁ እንድትጠብቁን አደራ እያልኩኝ፣ ለበለጠ ግን አስተያየት ካላችሁ በዚህ በማህበሩ ወይም በዚህ በሚዲያው አድራሻ መሰረት አስተያየታችሁን መላክ ትችላላችሁ። አሁን የሚተላለፍበት ሰዓት ሰዎች አቴንሽናቸው ወይም ትኩረታቸውን በሚሰበስቡበት ሰዓት ቢሆን መልካም ነው ብዬ አስባለሁ። ከዚያ ሲቀጥል እንደገና ደግሞ ይሄ በማህበሩ ቲቪ የሚተላለፈው የግእዝ ትምህርት መጀመሪያ ፕሮሞሽን ማስተዋቂያ ቢሰራለት፣ በዚያ በማስተዋቂያ መሰረት ሁሉም ሰዎች በቦታው በዚህ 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 ሰዓት ነው የምንገኘው የሚለውን ነገር በደንብ አድርጎ ቢሰራበት ውጤታማ ያደርገና ብዬ አስባለሁ። አስተያየት አለኝ እኔ። አንደኛ በሰፊ እየተሰጠ አይደለም። አሁን ካለው ከዘመኑ ማለት ወቅታዊ ችግር አንጻር ተደራሽ እየሆነ አይደለም ማለት ነው። እና እንደ አስተያየት ማለት ነው በቴሌግራም በተለያዩ እንትኖች ግሩፕ ከፍቶ ተደራሽ ሁሉንም ተሳታፊ የሚሆንበት፣ ያው ሁሉም አሁን እየተሰበሰበ መማር አይቻልም እና አንደኛው በግሩፕ ለእያንዳንዱ ግለሰብ ቢደርሰው ብዬ አሳባለኝ። ሁለተኛው ደግሞ ምንድነው ሰዓቱ የተማሪው ማለት ነው የሚማርበት ሰዓቱ አሁን በቴሌቪዥን ነው ያስተላልፋችሁት ያለ፣ ያንን ምን ያህል ሰው ተቀምጦ እየተከታተለው ነው ብለን አሳስናደርግ ያን ያለ። ለምን ሁሉም ያው ስራ ይውላል ማታ ይመጣል፣ ሰዓቱ ቢመቻች ብዬ አስባለሁ። የሰዓቱ እኔ በዋናነት አሁን የግእዝ ትምህርት ትኩረት እንዲሰጠው ፕሮሞሽን ተሰርቶለት በዚያ መልክ ተዋውቆ ሰዓት ማሸሻያ ቢደረግ ማለት በዋናነት ቴሌቪዥን ስትመለከት ወይ ጧት እንደተነሳህ ነው አለዚያ ምሽት ሰብሰብ እንዳልክ ነው የሚሆነው ማለት ነው እንጂ 10 ሰዓት ማለት ተስራም ላትመለስ ትችላለህ። አንዳንድ ነገሮች ብቻ ይዙህም በዙም ፍሪ አይደሉም ያ ሰዓት ማለት ነው። ከቤት የምትወጣበት ሰዓት ነው ያ መሆኑ ብዙ ቅና እንዳይኖርውና ተማሪዎችን በትክክል በሰዓቱ ሙሉ እንዳይማሩ ያደርጋቸዋል ብዬ አስባለሁ። እና ወይ ጧት ነው መሆን ያለበት
አለዚያ ግን ምሸት በቃ ከአንድ ሰዓት እስከ ሁለት ሰዓት ባለው ቢሆን ነው የተሻለ ብዬ ማስበው ማለት ነው እንደኔ። ግእዝ ትምህርትን በተከታታይነትን ሰጥቆይተናል። እናንተም በቤቱ ናችሁ እየተከታተላችሁ እንደሆነ ባለሙሉ ተስፋ ነን። ምክንያቱም ጊዜው እንደምታስታውሱት ቤቱ ናችሁ ወይም የቤት መሆንን የሚጠይቅ ጊዜ ስለሆነ ትምህርቱን ግን ከሞላ ጎደል ግእዝ ቋንቋን በዚህ በቴሌቪዥን መርሃ ግብር የተወሰነም ቢሆን እውቀት እንድትገበዩ በማለት በማሰብ ነውና እያነበባችሁ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። የመጀመሪያው የሚቆጭ ነገር ከራሴ ስጀምር የሰዎችን ባላውቅም ከራሴ ብጀምር ነው የሚሻለውና አሁን እንደኔ በጣም የሚቆጨኝ ነገር ቢኖር ቅዳሴ ለምሳሌ ሳስቀድስ ትኩረቴን አልሰበስብም። ለምን እንደሆነ በግእዝ ነው የሚቀደሰው፣ ትርጉሙ አይገባኝም። ትርጉሙ ቢገማይ ከሰውነቴ ጋር እያጣጣሙ ከሰውነቴ ጋር ሲዋሃድ ተመስጦም ይኖር ነበር። ከዚያ ሲቀጥል እንደገና ደግሞ አካለ ስጋና አካለ ነፍስ ባንድ ሆነው ያዋጋም ማገኝበት ሁኔታ ይመቻች ነበር ብዬ አስባለሁ። እና ትርጉሙን ስለማላውቀው በጣም ነው የምጸጸተው። እንደውም ግእዝ ብቻም ሳይሆን በግእዝ ላይ ተመርኩዜ ቅኔም ለማወቅ እፈልግ ነበር። ግን ለቅኔ ለማወቅ ደግሞ ግእዝ መሰረቱ ነው፣ አፍ መፍቻ ቋንቋ ነው። እና በዋናነት አሁን ስለ ግእዝ ቋንቋ እኔ የሚቆጨኝ ነገር አለ፣ ይሁን የሚሰማኝ ነገር። ይሄን ደግሞ እንድል ያደረገኝ ምንድነው፣ መጻፍትን በተወሰነ ደረጃ ለማንበብ ስሞክር ብዙዎች ጥቅስ ሲጠቀስ በራሱ በግእዝ ነው የሚጠቀሰው። ያንን ማንበብም አልችልም መተርጎምም አልችልም። ስለዚህ ምንድነው ይያልሁኝ በቃ ስለ መጀመሪያ ፎርሴን ወይም የሆነ ነገር ማጥፋት የነበረብኝ ግእዝ ቋንቋ ላይ ነው የሚል ነገር ይስማኛል። አንተን በትክክል አንተን ይቺ አንተን ካለ ግሱም እዚህ ጋር መጻይክን ከዛ እዚህ ጋር ይቺኛው ንታ መለክታለች ይቺኛውም ንታ መለክታለች። እናንተ ሴቶች አንተን መጻይክን ሀበ በሄረክን እናንተ ወደ ሀገራችሁ መጣችሁ ነው የሚለው ይሄ። ሰባተኛው አነ ባለፈው በተማርነው መሰረት አነ ካለ አቀብኩ ህገ ቤተ ክርስቲያን፣ እኔ የቤተ ክርስቲያንን ህግ ጠበቅኩ ወይም ጠበቅሁ ነው አይደል? ይሄ ለማለት ኩ ቅጥያው ለአነ የምትስማማ ስለሆነች ነው። ስምንተኛው ንህነ አበስነ እና አበዊነ። ንህነ አበስነ ምስለ አበዊነ፣ ምስለ ማለት ጋራ ነው። እኛ ከአባቶቻችን ጋር አበዊነ ማለት ምን ማለት ነው? አባቶቻችን እኛ ከአባቶቻችን ጋር አበስነ ምንድን ነው? በደልን አጠፋን ማለት ነው። ስለዚህ አበስነ ህድግ ለነ አበሳነ እንላለን አይደል? አበሳ በደል አይደል? አበሳችንን በደላችንን አበስነ ወይም አበሰ በደለ ከሚለው ግስ የተገኘ ነው ያ ቃል። ስለዚህ ንህነ አበስነ ምስለ አበዊነ። ዘጠነኛው ውእቶሙ አይደል? ውእቶሙ ገብሩ ፋሲካ በዕለተ እሁድ፣ እነሱ በእሁድ ቀን ፋሲካን አደረጉ ነው የሚለው ይሄ። ገብሩ ማለት አደረጉ። ስለዚህ ውእቶሙ ከሆነ ካይብ ይሆናል። እዚህ ጋር የመጨረሻ ይእቲ ይሆናል ማለት ነው። ስለዚህ እንዳጠቃላይ መራህያንን ለመከለስ ባለፈው አስሩ መራህያንን ለመከለስ የተጠቀምንበት እነዚህን አይተን የሚወስዱትን ግስ ባለፈው ካየነው ጋር ይሄ ነው የሚሆነው ማለት ነው። እና ስናነበው ውእቱ ጾረ ክቡደ ጾረ፣ እስኪ አንብቡት ይሄንን። ወደ ንባብ ስናነበው በዚህ ነው። ውእቱ ጾረ ክቡደ ጾረ አንቲ ታዕቢይ እምኩሎን አንስት አንትሙ ሰማዕትየ ተከውኑ ውእቶን ሆራ ሀበ ቤተ ክርስቲያን አንተ ፈጠርከ ሰማየ ወምድረ አንትን መጻእክን ሀበ ብሔርክን አነ አቀብኩ ህገ ቤተ ክርስቲያን
ንህነ አበስነ ምስለ አበዊነ ውእቶሙ ገብሩ ፋሲካ በዕለተ ይሁድ ይእቲ ነበረት በድንግልና እስከ አመ ወለደት። እዚህ ላይ የምንረዳው እነዚህ መራህያን አስሩ መራህያን ወይም ተውላጠ ስም የምንላቸው ሲነበቡም እንኳ ብቻቸውን ነው የሚነበቡ። ከሌላ ቃል ጋር ተናበው አይነበቡ። ውእቱ የብቻውን ነው፣ አንቲ የብቻውን ነው፣ አንትሙ የብቻውን ነው። ይሄ ደግሞ ውእቶን ብለን ብቻውን ነው። ከሌላ ወደዚህ ካለው ጋር አብሮ መናበብ አይችሉም ማለት ነው። ስለዚህ አንድ የምንረዳው እንትን ይሄ ነው። ስለዚህ እንዳጠቃላይ ባለፈው የተማርነው ትምህርት ይህን ይመስላል። ባለፈው የተማርነው በክለሳ መልክ ስናየው ይህን ይመስላል። የሚቀርብበት ወይ በምን መልኩ ቢሆን ይሻላል የሚለው በዋናነት እግዚአብሔር ፈቅዶና ወዶ ይሄ ወረርሽኙ ጠፍቶልን በአካል ቢሆን ምንኛ ደስ ይላል። ምክንያቱም እኔ ካልገባኝ ቀጥታ የምጠይቅበት ነው። ከዚያ ውጭ ግን መምህሩ በራሱ ሲጠይቁኝ የሆነ በአእምሮ የሚቀረጽ እና የሚቀር ነገር ይኖራል። አሁን ግን መምህሩ ለማስረዳት ብሎ ሲጽፉ የሚቀርም ነገር ይኖራል፣ ይሸፈናል። ምን ይላል ብዙ ነገሮቹ እንትን አይደለም። ለምሳሌ የታይም ፍጥነት በራሱ ማስታወሻ ለመያዝ ብትል ምንም አይመቸው ማለት ነው ያለው። ግን ያንን ረጋ ብሎ እንዲተላለፍ የማድረጉን ነገር ቢሰራበትም ጥሩ ነው። ከዚያ ውጭ ግን እኔ በሚተላለፈው ከቴሌቪዥን ወይም ከሚተላለፉ ፕሮግራሞች አንጻር ጥሩ ነው ብዬ ነው ማስበው። ማስታወሻ መያዝ ያለባቸው ኮር ፖይንቶቹን ማስታወሻ እንዲያዝ የታይም ገደብና እንደዚህ ከሌላ አድርጎ የተጻፉትን ነገሮች እንዲታይ ከቀረጻው ላይ በደንብ እንዲታይ የማድረግ ነገር ቢሰራ እንጂ ከዚያ ውጭ የሚሰራ ነገር ይኖረዋል ብዬ አላስብም። እንግዲህ ምናልባት ዋይት ቦርዱ ላይ የእጅ ጽሑፉ በደንብ ካልታያችሁ እናንተ ለማየት እንዲጠቅማችሁ ብዙ ጊዜ እዚህ ላይ ግን ብዙ ጊዜ የምልለው ደጋግሜ የምጠራላችሁ ብዙዎቻችሁ ከጽሑፉ ባሻገር በቃል እያዳመጣችሁ እንድትማሩ ለማድረግ ነው። አይነ ስውር ልትኖሩ ስለምትችሉ እናንተም እያዳመጣችሁ እንድትከታተሉ ለማድረግ ነው። መራህያን አሉ እዚህ ጋ የተጻፉት ነገሮች ስናያቸው አበይት አናቅጽን አሉ፣ ንዑሳን አናቅጽ አሉ። አበይት አናቅጽ፣ ንዑሳን አናቅጽ ተብለው እዚህ ጋ ተከፍለዋል። ስለዚህ ቀዳማይ አንቀጽ እነዚህ መራህያን ናቸው። ቀዳማይ አንቀጽ መራህያን ማለት ሳብጀክቱ ባለቤቱ ማለት ነው። ቀዳማይ አንቀጽ ያልኩት ኃላፊ ግስ እያልኩ ሳስተምራቸው የቆየሁት ነው። ከላይ አንቀጽ ስል ደግሞ ትንቢቱ ነው። ሳልሳይ አንቀጽ፣ ሳልሳይ አንቀጽ ይሄ ደግሞ ዘንድ ያልኩት ነው። ራባያን ቀጽ ትእዛዙ ነው። አርእስት እና ቦዛን ቀጽ ከዚያ ሳድስ ውስጠ ዛን ቀጽ ብለን ያየናቸው ናቸው። እዚህ ጋር ምናየው እና እዚህ ጋር ስናይ ክህለን ነው የወሰድነው። እንደ ምሳሌ ክህለ፣ ይክህል፣ ይክሃል፣ ይክሃል፣ ክህሎት፣ ክሂል፣ ክህሎት፣ ክሂል፣ ክህሎት መቻል ክሂሎ ቦዛን ቀጹ ካሃሊ የሚባል ሰው እንግዲህ መካከለኛ ፊደሏን ራብ ማድረግ አለባት ማለት ነው። ካሃሊ ዘውስታ አድኖ ከዛ ክሁል እያለ ሳድስ ውስጠ ዘ ይቀጥላል። ስለዚህ ክህለት፣ ትክህል፣ ትክሃል፣ ትክሃል፣ ክሂሎታ፣ ክሂላ፣ ካሃሊት፣ ክህልት የቻለች ክህልት ይላል ማለት ነው። ውቶሙ ከሆኑ ካሃሉ ክህሉ ነው። እዚጋ ካህሉ ብለው በጽሁፍ ስህተት ነው። ክህሉ ይክህሉ ይካህሉ ይካህሉ ነው። እዚጋ ይካህሉ ክህሎቶሙ አርስቱ ክህሎቶሙ ክህሎሙ ቦዙ ካህለያን ክሁላን እያለ በአስሩ በዚህ መልኩ ይዘረዘራል ማለት ነው። ስለዚህ እናንተ እዚጋ ያሉትን በደንብ አይታችሁ እዚጋ ካሃሊ ሲል እዚህ ጋር ለምሳሌ አንተ ሲሆን ክህልከ ልናት ክህልከ ትክህል ትክሃል ካሃል
ቻል ቻል ለማለት ካል ነው የሚለው ከሂሎተከ መቻለህ ከሂለከ ቦዝ ስለዚህ ሳልሱ ተመልሶ ካሃሊ ስለሚል እንደ ባለቤቱ ስለሚል ያይ ነው እዚህ ጋር ባዶ የሆነ ሳድስና ሳልሱ ባዶ የሆነ እነዚህ ይደገማሉ በእያንዳንዱ ላይ ማለት ነው ስለዚህ እነዚህ አበይታናቅስ በዚህ መልኩ በጽሁፍ ማዘጋጅቶ መማር ይቻላል ማለት ነው ሌሎችንም ግሶች አሉ ሌሎችንም በዚህ መልኩ እናያቸዋለን እሺ እንግዲህ በተለያየ ግስ ለማሳየት ያህል ነው እንጂ ተመሳሳይ አካር ናቸው ቀዳማይ አንቀጽ ካላይ ሳልሳይ ራባይ አርስት ቦዝ ሳልሱስ ጠዘና ሳድስስ ጠዘ የሚባሉት እዚህ ጋር ተዘርዝረውልናል ማለት ነው ስለዚህ እንዴት እነዚህን ካንድ ግስ እንዴት መመስረት እንደሚቻል ለማሳየት እናንተ የምትጠበቁባችሁ ገብረ የሚለውን ፓስቱን ከመዝገበ ቃላት ገብረ ማለት ሰራ ነው ከዛ ይሰራል ለሚለው ምንም እዛ ውስጥ ልትፈልጉት አትችሉም ከዚህ መመስረት ይቻላል ማለት ነው ስለዚህ ገብረ ብሎ ይገብር ከዛ ይግበር ይግበር ይላል ገቢሮት ማለት ገቢር ገቢሮት ገቢር የሚለው ስለቀረ ነው ገቢር ገቢሮት መስራት ቦዙ ገቢሮ ገቢሮ ነው ሳልሱ ደግሞ ገባሪ ገባሪ እና ግቡር ይላል ማለት ነው ሳድስ ውስጥ ዘው ስለዚህ ይእቲ ገብረት ትገብር ትግበር ትግበር ገቢሮታ ገቢራ ገባሪት ግብርት እያለ ይሄዳል ውቶም ከሆነ ገብሩ ሰሩ ይገብሩ ይሰራሉ ይግበሩ ይሰሩ ዘንድ ይግበሩ ይስሩ ገቢሮቶሙ መስራታቸው ገቢሮሙ ሰርተው መስራታቸውና ሰርተው ገቢሮቶሙ አሰራራቸው አሰራራቸው ገቢሮሙ ሰርተው ገባሪያን ያው የሰሩ የሚሰሩ ተብሎ ይተረጎማል ግቡራንም እንደዚሁ ግቡራን የተሰሩ ብዙ ጊዜ በተደራጂ ግስ ይመሰረታል ውቶን ከሆነ ገብራ ይገብራ ይግበራ ይግበራ ገቢሮቶን ገቢሮን ገባሪያት ግቡራት እያለ ይመሰረታል አንተ ከሆነ ገበርከ ነው ገብርከ ሳይሆን ገበርከ ገበናት እዚህ ጋር የምታዩቸው በሙሉ ብብ የተባሉትን እናንተ ማስተካከል ትችላላችሁ ገበርከ የጽሑፍ ስተት ስለሆነ ገበርከ ትገብር ትግበር ግበር ነው የሚል ግበር አንተ ከሆነ ግበር እዚህ ላይ ይለያያል ግበር ግበር ስለዚህ ግበር ማለት ስራ አድርግ ማለት ነው ገቢሮትከ መስራትህ አሰራርህ ገቢረከ ገቢረከ ሰርተህ ስለዚህ ይሄ ገባሪ ግቡር እያለ ይቀጥላል ማለት ነው ስለዚህ እንዳጠቃላይ አንቲ ሲሆን ገበርኪ ትገብሪ ትግበሪ ግበሪ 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 ስል ስሪ ንበሪ ሁሪ ባለፈው እንደነገርኳችሁ ንበሪ ግበሪ ዘምሪ ቀድሲ ቅትሊ እያለ የሚሄድ ስለዚህ ነቢሮት ገቢሮትኪ መስራትሽ ገቢረኪ ሰርተሽ ስለዚህ በዚህ መልኩ ሌሎችም ይቀጥላሉ አንተሙ ገበርክሙ ትገብሩ ትግበሩ ትሰሩ ዘንድ ግበሩ ግበሩ ባለ ፋሲካ ግበሩ ባለ ፋሲካ ገቢሮትክሙ መስራታችሁ አሰራራችሁ ገቢሮ ገቢራክን ነው የሚለው ገቢራክን ገቢራኪ ይሄ ግእዝ መሆን አለበት ገቢራኪ ገቢራከ ገቢራኪ ገቢራከሙ ገቢራከን እያለ እኔ ጋር ሲደርስ አነ ሲሆን አነ ገበርኩ እሰራሁ እገብር እሰራለሁ እግበር እሰራ ዘንድ እግበር ልስራ ገቢሮቴ መስራቴ ገቢሬ ሰርቼ ሰርቼ በልቼ ጠጥቼ እንደዚህ ለማለት ገቢሬ እያለ ይሄዳል ማለት ነህነ ከሆነ ገበርነ ንገብር ንግበር ንግበር ይላል ንግበር በአለ ገቢሮትነ ከዛ ገቢራነ እቺ ረ ነው የምትሆነው በአንዳንዴ ጽሑፉ ላይ ስተት አለበት እነዚህ በዚህ መልኩ እየተስተካከሉ ማንበብ ትችላላችሁ ማለት ነው ስለዚህ እንዳጠቃላይ የዛሬ ትምህርታችን የክለሳ ወይም መዘክር ይባላል ክለሳ መዘክር ክለሳ ትምህርታችን ነበረ በምዕራፍ 2 የተማርነውን እንዳጠቃላይ ከልሰን የበለጠ ግን አንቀጽን ወይም ማናቀጽን እንዴት
ከአንድ ግስ መተንተን እንደሚቻል ነው ያየነውና እናንተም ግስ ወስዳችሁ ያንን ግስ የሰጧችሁ ግሶች አሉ። ለምሳሌ የቤት ስራ በዬ በዛኛው ትምርታችሁ የነዛን ግሶች እንደገና በአንድ አንቀጽ እየዘረዘራችሁ በዚህ መልኩ ቦዛን ቀጹን አርስቱን ሳድስ ውስጥ ዘውን መመስረት ትችላላችሁ ማለት ነው። ስለዚህ እንዳጠቃላይ የዛሬ ትምርታችን ይሄንን ይመስል ነበር። ሁሉንም ከህፃናት ጀምሮ እስከ አዋቂ ድረስ ግእዝን ተምሮ የውቀቱ ተጠቃሚ መሆን እንዳለበት አምናለሁ። ሰንበት ትምህርት ቤት ሁሉም በአቅራቢያው ባለ ቤተ ክርስቲያን ትምህርት ሃይማኖት እንዲማሩ ህፃናቶችን ማለት ነው አባቶች መኮትኮት እንዳለባቸው፣ ህፃናቶችም አልፎም ደግሞ አዋቂውም ደግሞ በየቤተ ክርስቲያኑ እየተሰጠ ነው። ግእዝም እስከ ማለት ማይሰጠው ነገር የለም ቤተ ክርስቲያን ስትቀርበው ነው። ከውጭ ከጠየቅ ደግሞ ብዙ ሙሉ ላትሆን ትችላለህ። ገብተህበት ስታየው ነው ቤተ ክርስቲያን ማለት ሙሉ የሚያደርግህ። ግእዙም እንድትማር ያደርግሃል፣ ትምህርት ሃይማኖቱም እንድትማር ያደርግሃል። የፈለከው የሃይማኖት ትምህርትህን መንፈሳዊ ትምህርትህን እውቀትህን እንድታዳብር ሙሉ እንዲያደርግህ ቤተ ክርስቲያን ገብተህ ስታየው ነው። ስለዚህ ሁሉንም ገብቶ ይህንን ወረርሽኝ እግዚአብሔር አጥፍቶልን ሁሉም በቅዳሴ ተሰብስቦ ቤተ ክርስቲያን እንዲሞላ እምነቱም ደግሞ እንዲጠነክር በዚሁ ተምረን ደግሞ የእውቀቱ ተጠቃሚ እንድንሆን እፈልጋለሁ። እኛ ኢትዮጵያኖች ተጥንት ቀደምት አባቶቻችን ግእዝ ይጠቀሙ ነበረ። ይቅርና ለቤተ ክርስቲያን አገልግሎት ስራም ላይ ዝም ብሎ እንደዚህ ዓለማዊ ስራ አለ አይደለ? እሱ ላይ የሚጠቀሙበት እንደነበረ ነው በታሪክ የምንረዳውና አሁንም ትውልዱ ሌላ የውጭ የስ ኦኬ ምናምን የሚሉ እነዚህ ዲቃላት የእንግሊዘኛ ቋንቋዎችን ወይ አስተካክሎ አይናገርም ወይንም ደግሞ በትክክል መረጃው የለውም። እንደውም የሚገርመው ከኛ እየኮረጁ እየወሰዱ ጀርመኖች በግእዝ ሲናገሩ የስ ኦኬ ነው እኛ የምንለው። አነሆርኩ ሀበ ቤተ ክርስቲያን ሲል ያንኛው ደግሞ የስ ኦኬ የሚል ቃል ነው እና የሚሰጠው። እውነት እንደኔ እይታ ከሆነ አሁን ትኩረት ተሰጥቶበት እያንዳንዱ ወጣት ለቤተ ክርስቲያን ሀገር ተረካቢ ቤተ ክርስቲያንን ደግሞ የሚረከብ ትውልድ ነው እና ወደፊት የሚቀጥለው። ስለዚህ ግእዝ ቋንቋም አሁን በአሁኑ ሰዓት እንደው በቤተ ክርስቲያናችን ካልሆነ በስተቀር በሌላው ቦታ አሁን እየሞተ ነው ያለው። ካልተማር ነው ካላሳደግ ነው ያው አሁን እየወረደ ነው ያለው ግእዝ ማለት ነው ያለበት ሁኔታ ማለት ነው። እና ግእዝ የኢትዮጵያ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ በተለይ ማለት ነው የምትጠቀምበት ቋንቋ ነው ማለት ነው። አነ ስሜ ዲያቆን ሳሙኤል ውቱ ወያስተራክበነ ሰላም አአኩተከ እስመረከብከው